የአፍንጫ ቶንሲል የአፍንጫ ቶንሲል አፍንጫ ቱቦቻችን በስተኋላ ከጉሮሮቻችን ወደ ላይ የሚገኝ የህዋስ ስብስብ ነው። ይህ የአፍንጫ ቶንሲል በሁሉም ሰው ላይ የሚገኝ ከውልደት ጀምሮ የሚኖር የህዋስ ስብስብ ነው። በነገራችን ላይ የአፍንጫ ቶንሲል በአግባቡ ካልታከመ እስከ ፊት የማጣመም ድረስ ሊደርስ ይችላል። ፊታችን የሚጣመመው ወደ ጎን አይደለም፣ ወደፊት ነው ሊጣመም የሚችለው። ይህም ወደ ኋላ የምናየው ነው የሚሆነው። የአፍንጫ ቶንሲል ኢንላርጅድ አድኖይድ ወይም ፋረንጂያል ቶንሲል ብለን ልንጠራው እንችላለን። እንግዲህ ቶንሲል ሲባል አራትና ከአራት በላይ ሊሆን ይችላል። ጉሮሯችንን ክቡን ከበው የሚገኙ ቶንሲሎች አሉ። አፋችን አ በምንልበት ጊዜ ጉሮሯችን ውስጥ በአራቱም ሳይድ ከበው የሚገኙ አራት ቶንሲሎች አሉ። በላይ የሚገኘው ፋረንጂያል ቶንሲል ወይም ደግሞ የአፍንጫ ቶንሲል የምንለው ነው። በላይና ላተራል ሱፔሪየርን ላተራል የሚገኘው ወደ ጎን የሚገኘው ቱባል ቶንሲል ይባላል። ኢንፌሪየርን ላተራል በታችና በጎን የሚገኘው ደግሞ ፓላታይን ቶንሲል ይባላል፣ በተለምዶ ቶንሲል ለምንጠራው። እንዲሁም በታች ወይም ከምላሳችን በስተጀርባ የሚገኘው ደግሞ ሊንጊዋል ቶንሲል ይባላል። ነው ዛሬ ላይ ይዘንላችሁ የቀረብነው የአፍንጫ ቶንሲል ወይም ፋረንጂያል ቶንሲል ወይም ኢንላርጅድ አዲኖይድስ ብለን የምንጠራውን ነው የሚሆነው። እንግዲህ ይሄ ቶንሲል አብዛኛው ነገሩ ከፓላታይን ቶንሲል ወይም በተለምዶ ቶንሲል ብለን ከምንጠራው ጋር ይመሳሰላል። ሁለቶችም የሊምፋቲክ ሲስተም ስራ ነው የሚሰሩት። አላማቸው ምንድን ነው? አንቲቦዲ ፕሮዲስ በማድረግ አፍንጫ አካባቢ የሚገኝ ወይም ወደ አፍንጫ የሚገባን በተለይ ይሄ አዲኖይድስ ለምንጠራው የአፍንጫ ቶንሲል ወደ አፍንጫ የሚገባውን ባክቴሪያ ወይም ቫይረስ የማጽዳት ስራ ወይም የመከላከል የመጉዳት ስራ ነው የሚሰራው። እኛን ከኢንፌክሽን መጠበቅ ስራ ነው የሚሰራው። የአፍንጫ ቶንሲል ለምሳሌ ልጆች ሲወለዱ ኖርማል ሌብል የሆነ ቶንሲል ይዘው ይወለዳሉ። ያ ማለት አዲኖይድ ለምንጠራው ማለት ነው። በሁሉም ሰው ነው የሚገኘው፣ ኖርማሊ ነው ይዘውት የሚገኘው። እስከ 5 ዓመት ድረስ ቀስ ቀስ እያለ ያድጋል። ትንሽ የከፍከፍከፍ እያለ ይመጣል። 7 ዓመት በኋላ እንደገና ሽሪንክ እያደረገ ይመጣል እና በትልቅ ሰው ላይ ከ5 ዓመት በፊት ከነበረው አንሶ ነው የሚገኘው። ሽሪንክድ የሆነ ነው የሚሆነው ማለት ነው። ግን ችግሩ ምንድን ነው? የአፍንጫ ቶንሲል ከሚገባው በላይ በኢንፌክሽን ባክቴሪያል ኢንፌክሽን ሊሆን ይችላል፣ በአለርጂ ሊሆን ይችላል። ኢንፌክትድ በሚሆንበት ጊዜ ከሚገባው በላይ ሲያብጥ ያ ነው የአፍንጫ ቶንሲል ወይም ያደገ የአፍንጫ ቶንሲል፣ ያበጠ የአፍንጫ ቶንሲል ለምንጠራው ያ ነው። ችግር የሚፈጥረውም ይሄ ያበጠ ቶንሲል ነው ማለት ነው። ባይዘወይ በተለምዶ ቶንሲል ለምንጠራው አንድ ሰው አፉና ሲል እንጥል የምትባላለች ወይም ኦቭሌ የምትባለው ጎንና ጎን ላይ ፓላታይን ቶንሲል አለ። ቶንሲል ለምንጠራው እነሱ አብጠው ከተገኙ ያ ቶንሲል አለበት ነው። ግን የአፍንጫ ቶንሲል ለምንጠራው ወይም አዲኖይድስ ለምንጠራው በማየት አይታወቅም። ሊታወቅ የምንችለው አንድ ሰው ምልክቶች በሚታዩበት ጊዜ ወደ ሕክምና መሄድ ነው። በሕክምና በኢንዶስኮፒ እንዲሁም በጣም ያበጠ ከሆነ በኤክስሬይ ሊለይ ይችላል መኖሩ። እዛ ውጭ ግን በማየት የሚታወቅበት ሁኔታ አይኖርም ማለት ነው። ያበጠ ወይም ኢንላርጅድ አዲኖይድ ስለምንጠራው ምልክቶቹ ምን ምን ሊሆኑ ይችላሉ ካል፣ የመጀመሪያው ብሎክድ ወይም ስተፊ ኖዝ ነው። ይህ ማለት ተዘጋ ስሜት፣ አፍንጫቸው የተዘጋ አይነት ስሜት ወይም ደግሞ የመታፈን አይነት ስሜት ይሰማቸዋል። ሌላው ስሊፕ አፒኒያ ብለን የምንጠራው ተኝተው የትንፋሽ መቆራረጥ ወይም የትንፋሽ መዘጋት ያጋጥማቸውና ደንግጦ የመነሳት አይነት ባህሪ ይታይባቸዋል። ሌላው በአፋቸው የመተንፈስ አይነት ባህሪ ማውዝ ብሪዚ፣ አፍንጫቸው ስለሚዘጋ አፍንጫቸው ይልቅ አፋቸውን ለመተንፈስ ይጠቀማሉ። ስለዚህ እንደዚህ አይነት ሰዎች አፋቸውን ከፍተው ነው የሚታየው። ሲተኙ አፋቸውን የመክፈት ባህሪ ይታያል፣ በአፋቸው ይተነፍሳሉ። ይህ አንዱ ባህሪ ነው። ሌላው ስኖሪንግ ነው፣ ማንኮራፋት። ሌላው መገለጫቸው ምንድን ነው? ያንኮራፋሉ። በተለይ ቀንም ሊያንኮራፉ ይችላሉ፣ ግን በሚተኙበት ጊዜ ከፍተኛ የሆነ የማንኮራፋት ስሜት ሊኖራቸው ይችላል። ሌላው ሶርትሮት ይኖራቸዋል። የጉሮሮ መከርከር አይነት ባህሪ ይኖራቸዋል። ዲፊካልት ኦፍ ስዋሎዊንግ፣ በሚመገቡበት ጊዜ መዋጥ ያለመቻል ችግር ይኖራል። አንገታቸው አካባቢ ያሉ እጢዎች ወይም ግላንዶች ማበጥ፣ የመካከለኛው የጆሯቸው ክፍል ችግር መፈጠር፣ የውሃ ማቆት የፍሉድ የማቆት አይነት ባህሪ ይኖራል። ይሄ ደግሞ ምን ሊያመጣ ይችላል? የመስማት ችግር ሊያመጣባቸው ይችላል። ስጠሯቸው ወይ አይሉም አይሰሙም። ከመተንፈስ ችግር ጋር ተያይዞ አፋቸው ሊደርቅ ይችላል፣ ከንፈራቸው ሊሰነጣጠቅ ይችላል ማለት ነው። የአፍንጫ ቶንሲል ሲኖርብን የሚታዩ ምልክቶች ናቸው። በሁሉም ሰው ላይ ያለ ነው ብለናል። ግን ችግሩ መቼ ነው ስንል የአፍንጫ ቶንሲል ያላግባብ በሚያድግበት በሚያብጥበት ጊዜ ነው ችግር የሚፈጠረው። ያላግባብ እንዲያድግ ወይም ደግሞ ኢንላርጅድ አዲኖይድስ እንዲኖር ምክንያቶቹ ምንድን ናቸው ሲባል ብዙ አይነት ምክንያቶች ይኖራሉ። ለምሳሌ ኢንፌክሽን ሊሆን ይችላል። በዋናነት ቁጥር አንድ የሚጠቀሰው አለርጂ ነው። አለርጂ ካላቸው የአፍንጫ ቶንሲል ሊኖር ይችላል ማለት ነው። አለርጂ ሰው በሚኖርበት ጊዜ አፍንጫ ቶንሲል ቀስ እያለ እያደገ እያደገ ይመጣና የአፍንጫ ቱቦን የመዝጋት ባህሪ ይኖራል።
ያፍንጫ ትቦ በሚዘጋበት ጊዜ ደግሞ በደንብ አየር ወደ ውስጥ አይገባ። ስለዚህ የአየር ጥረት መኖር ባህሪ ይኖራል። ከዚህ ጋር ተያይዞ ማንኮራፋት ባህሪ ሊያሳዩ ይችላሉ። ሊያዳፍቃቸው ይችላል። ለሊት ለሊት መታፈን ምክንያት የኦክሲጅን ሌብላቸው ዝቅ ስለሚል እንዲነቁ ይደረጋል። አፋቸውን ሁሌም ከፍተው ነው የሚታዩት። ናኒኖዝ ብለምንጠራ ወይም ደግሞ ሁሌም የማያቋርጥ ፈሳሽ፣ የአፍንጫ ፈሳሽ መኖር። የአፍንጫ ቶንሲል በአግባቡ ካልታከመ ምን ሊፈጠር ይችላል፣ ምን ሊከሰት ይችላል የሚለውን ከማየታችን በፊት ህክምናው ምንድን ነው የሚለውን እንየው። ዘ ትሪትመንት ዲፔንድስ ኦን ሃው ሴቨር ዘ ኮንዲሽን ኢዝ። ምን መርጠው ህክምና ምን ያህል ችግር ፈጥሮብናል በእኛ ላይ የሚለው ምክንያት ነው። ቀዶ ህክምና የመጨረሻ ኦፕሽን ነው የሚሆነው። የአፍንጫ ቶንሲል አጋጥሟቸው ሲመጡ እንዲጠብቁ ይደረጋል። ያ ማለት በራሱ ጊዜ ሽሪንክ ያደርጋል። ሞስት ኦፍ ዘ ታይም ኖርማል ሌቭል ነው ያለው፣ ግን ኢንፌክሽን በሚዘን ጊዜ ያብጣል። ኢንፌክሽኑ ሲጠፋ በራሱ ጊዜ ሊሆን ይችላል፣ በህክምና ሲጠፋ እብጠቱ ይቀንሳል። ስለዚህ ይሻለናል ማለት ነው። ሁለተኛው እብጠቱ ከፍተኛ ከሆነና መዝጋት ችግር ካመጣ ምንድን ነው ኮዙ የሚለው ይታያል። ያው ባክቴሪያል ኮዝ ከሆነ በባክቴሪያ የመጣ ችግር ከሆነ በአንቲባዮቲክ ወይም ጸረ ባክቴሪያ መድኃኒት በመስጠት ሊሻላቸው ይችላል። ግን አብዛኛው ጊዜ የሚመጣው በአለርጂ ስለሆነ በአለርጂ ከሆነ አፍንጫ የሚረጭ ስፕሬይ ሊሰጣቸው ይችላል። በዛ ምክንያት አለርጂው ሲሻላቸው እብጠቱ ሊቀንስ ይችላል፣ ይሻላቸዋል ማለት ነው። ችግሩ ለረጅም ጊዜ ከቆየ ውስብስብ ከሆነና የሳይነስ ችግር የሚያመጣባቸው ከሆነ የመስማት ችግር የሚያመጣባቸው ከሆነ ወይም ጆሮ ላይ የፈሳሽ መጠራቀም ችግር የሚያመጣባቸው ከሆነ እና ወደ ሌላ ችግር የሚቀየር ከሆነ እና ደግሞ ሪከረንት አዲኖይድስ ማለት አሁንም በኢንፌክሽን እየታመሙ የሚመጡ ከሆነ ቀዶ ህክምና ወይም ሰርጀሪ ሊታዘዝላቸው ይችላል ማለት ነው። ስለዚህ የፕሮሲጀሩ አዲኖክቶሚ መባል ይታወቃል። ግን አንድ ሰው በአግባቡ ህክምና ካልወሰደ ምን ሊከሰት ይችላል? ወደ 6 ችግሮች ሊፈጠርበት ይችላል። አንደኛ የእድገት መቀጨጭ ሊታይበት ይችላል። ይህ ማለት ሳይታከም ከአመታት በላይ ከቆየ የእድገት መቀጨጭ ወይም መቀንጨር ሊታይ ይችላል። ሰዎቹ በመታፈን ምክንያት ማታ ማታ እንቅልፋቸውን በደንብ ማይተኙ ከሆነ የግሮዝ ሆርሞን ችግር ወይም መቀነስ ሊያጋጥማቸው ይችላል። ግሮዝ ሆርሞን ወይም የእድገት ሆርሞን ብለን የምንጠራው ልጆቹ ሰውነታቸው እንዲዳብር፣ እንዲጠነክር፣ ኪሏቸው እንዲጨምር የሚያደርግ ነው። ሁለተኛው ችግር አዲኖይድስ ብለን የምንጠራው ወይም የአፍንጫ ቶንሲል እያደገ ከመጠን በላይ እያደገ ከመጣ ቱቦ ሊዘጋ ይችላል። ይሄ ቱቦ ምን ተብሎ ይጠራል? ዩስሽያን ቲዩብ ወይም ደግሞ ኦዲተሪ ቲዩብ ተብሎ ይጠራል። ይሄ ቱቦ አፍንጫ ቶንሲል አካባቢ የሚገኝ ቱቦ ሲሆን ማንም የሚያገኝ ነው፣ አፍንጫንና ጆሮችን መካከለኛው የጆሮ ክፍልን የሚያገናኝ ክፍል ነው። ይሄ ቱቦ ሲዘጋ ቀስ በቀስ የፈሳሽ ጆሮ ላይ የመጠራቀምና ጆሮቸው ጊዜያዊ ወይም ቋሚ ያለመስማት ችግር ሊያጋጥማቸው ይችላል። የሶስተኛው ችግር ምንድነው? ቢሄቪየር ወይም ደግሞ ቢሄቪየራል ፕሮብለም የባህሪ ችግር ሊከሰትባቸው ይችላል። የአቴንሽን ዲፊሲት የሚባለው ሊከሰት ይችላል። የመንቀዥቀዥ አይነት ባህሪ፣ ያለመረጋጋት ችግር፣ የማልቀስ። ሌላው የአእምሮ ብቃት እየቀነሰ መምጣት፣ ለምሳሌ ለርኒንግ አቢሊቲያቸው የመማር አቅማቸው እየቀነሰ ሊመጣ ይችላል። የማሰብ የማንሰላሰል አይነት ባህሪያቸው ቲንኪንግ አቢሊቲ የሚባለው ከጊዜ ወደ ጊዜ እየቀነሰ ሊመጣ ይችላል። ጭንቅላታቸው በደንብ እንዲሰራ በአግባቡ የተመጣጠነ ምግብ ግሉኮስ ያስፈልገዋል፣ ኦክሲጅን ያስፈልገዋል፣ እንቅልፍ ያስፈልጋል። እንቅልፍ ማጣት ደግሞ እነዚህ አይነት ችግሮች እንዲፈጠሩ ሊያደርጋቸው ይችላል። አራተኛው የሳምባና የልብ ችግር ሊያመጣባቸው ይችላል። ሰውነታችን የሚገባ ኦክሲጅን መጠን ስለሚቀንስ ኦክሲጅን መጠን መቀነሱ ለሳምባ ላይ ችግር ይፈጥራል። ሳምባ ላይ ችግር መፈጠር ደግሞ በሳምባ ላይ የሚገኙ የደም ስሮች ላይክ አርተሪስ፣ ቬን የምንላቸው ደም ወሳጅ እና ደም መላሽ የምንላቸው የመጥበብ አይነት ባህሪ ያሳያሉ። ደም ስሮች መጥበብ ደግሞ ከሳምባ አልፎ ልብ ላይ ጫና ያሳርፋሉ። ይሄ ነገሩ በተሎ ካልተቀረፈ፣ ህክምና ካላገኘ ልብ ላይ ጫና በመፍጠር እስከ ሀርት ፌለር የልብ ችግር እስከ መፍጠር ድረስ ሊደርስ ይችላል ማለት ነው። አምስተኛው የቋንቋ ወይም የንግግር መዘግየት ወይም ስፒች ዲሌይ ብለን የምንጠራው ሊከሰት ይችላል። የመስማት ችግር ስለሚኖርባቸው ንግግራቸው ችግር ይኖርበታል። የመግባባት ችግር ሊያጋጥማቸው ይችላል ማለት ነው። እንዲሁም አፍ የመፍታት ንግግር አቅማቸው እንደ ሌሎቹ በጊዜው በወቅቱ የዳበረ ላይሆን ይችላል። የመጨረሻው እንግዲህ የፊት የአቀማመጥ ችግር ከማምጣት ድረስ ሊደርስ ይችላል። የፊት መጣመም ወይም ፌስ ዲፎርሚቲ ብለን ምንጠራውን ሊያመጣባቸው ይችላል። ይሄ የፊተኛው አፍንጫችን አካባቢ ያለው አጥንት ማግዜላ ይባላል። ይሄ ማግዜላ የሚባለው እየጠበበ ይመጣና ጥርሶች አንዱ ጥርስ ወደ ሌላ ጥርስ የመደራረብ ባህሪ ያሳያሉ። አገጫቸው ወደፊት የመምጣት አፍንጫቸው የመጣመም አይነት ባህሪ ይመጣል። የተጣመመ ፊት አዲኖይድ ፌስ በመባል ይታወቃል። የተጣመመ
ፊት ማለት ነው። አንድ ሰው በአግባቡ ካልታከመ እነዚህ ስድስቶቹ ችግሮች ሊፈጠሩበት ይችላሉ። የናቸው ምልክቶች ሲፈጠሩ ቶሎ ወደ ሕክምና መውሰድና ቶሎ መፍትሄ ማግኘት የተሻለ ጤና እንዲጠበቅ ያደርጋል ማለት ነው። የዛሬ መረጃችን ይሄን ይመስላል። ከተመቻችሁ ላይክ፣ ሼር፣ ኮመንት፣ ሰብስክራይብ አድርጉ። ደግመ እንድንገናኝ ሌሎች ቪዲዮዎች ካስፈለጉቻችሁ ከስር አለ ዲስክሪፕሽን ሴክሽን ላይ ወይም ውስጥ ገብታችሁ ቪዲዮ ሰልዝ ፕሌሊስት የሚለው ጋር ብዛት ያላቸው ቪዲዮዎች ስላሉ እዛ ማየትም ሸር ማድረግም ቻላችሁ። ስላዳመጣችሁን ከልብ እያመሰግንን በሌላ ቪዲዮ በተለያየ ጤና መረጃ እስክንገናኝ ሰላም ቆዩም።